አሁን በመጀመሪያ ደረጃ ይኸውልህ፣ እኔ መንግስት የራሱ እንትን አለው። እኔ ደግሞ ጥርጣሬ የሚያጭሩ ነገሮችን ነው በስነስርዓት ማነሳቸው። ፕላስ ደግሞ ይሄ ዝም ብሎ በህግ ሳይጠራ ምን ሳይል ተከሶ እንዲገደል የተደረገው ሰው የራሱ የሆነ አቋምና ጀብድ ማለት እኔ ጀነራል አሳምነው ለእኔ ባይዘው በጣም ጀግና ነው። በቃ ንግግሮቹ ከመጀመሪያ ተፈቶ ወደ ስልጣን ካመጡት ጀምሮ ሲያደርጋቸው የነበሩ ንግግሮች፣ የሚያደርገው እንቅስቃሴ ስከታተለው ነበር እና በጣም ከማደንቃቸው ሰዎች በጣም ቪዥነሪ የሆነ መሪ ነው የነበረው። ስለዚህ የእሱን እንትን ታሪክ እና ትግል በስነ ስርዓት መናገር መቻል አለብን። አይ ቲንክ የወደፊት የነገ ትውልድም ይሄንን ነገር በርብሮ አውጥቶ ለትውልድ ያተርፈው ይሆናል ብዬ ገምታለሁኝ። እንግዲህ ወደ እንትኑ ስመለስ የሁለት ሄዴ አሁን መንግስት እንድናምንለት በምንፈልገው ነገር እንስማማና እስኪ እንቀበለው። ምንድን ነው ሊነግረን የፈለገው? አሁን ሊነግረን የፈለገው ምንድን ነው? አሁን እንድናምን የተፈለገው ነገር ጀነራል አሳምነው ነው እነዚህን ሰዎች መሪዎቹን፣ የራሱን ጓዶች የገደላቸው የመንግስት ግልበጣ አድርጎ ከዛ በኋላ የሚለው ጥያቄ መልስ የለውም። ይህን ሊያደርግ ይችላል ወይ ጀነራል አሳምነው? እንግዲህ የራሱን መሪዎች እኮ እነ ለማ መገርሳ እነ ምናምን ዳውድ ኢብሳ እንኳን አልገደለም። እዛ ቁጭ ብሎ እየተቀለበ ከእነሱ ጋር እየተሳሳቀ እያለ ነው ስራውን እየሰራ ያለው። ገብቷል? ይሄ ሰው እንዴት ይህን ሊያደርግ ይችላል? አሁን የመጀመሪያ ጥያቄ እሺ፣ እነዚህ እንበልና መፈንቅለ መንግስት ነው ያደረገው። በቃ እነሱ በሚሉት መንገድ መፈንቅለ መንግስት አድርጎ ያንን በማድረግ ነው የራሱን ጓዶች የገደለው። ለምንድን ነው ይህን ያደረገው? ምንድን ነው መነሻው ምክንያት? አሁን ሄኖክም ፍሬም አድርጎታል፣ ግን የራሱን ምክንያቶች ዘርዘር አድርጓል። እኔ ደግሞ ይህንን ነው ማየት የምፈልገው። መነሻው ምክንያት እስከዚህ ድረስ ሊያስኬደው የቻለ ይሄን ጀነራል ምንድን ነው መነሻው? መነሻው ምክንያት ትልቅ ስጋት ተጋርጦበታል። ይሄንን ነው ህዝቡ መረዳት ያለበት። አማራ ነኝ የሚል ሁሉም የተቀረውም ኢትዮጵያዊ ቢሆን ልብ ማለት ያለበት ይህንን ነው። ትልቅ አደጋ እንደተጋረጠ ልብ ብሏል ይሄ ሰው እና ያንን አደጋ ማስቀረት ይፈልጋል። እስከዚህ ድረስ የሚያስኬደው እብደት ካለም ያ እብደት መነሻው ገስግሶ እየመጣ ያለ በጣም አደገኛ የኦሮሞ የበላይነት ይሄ ከ500 ዓመት በፊት ምናምንም ብሎ ተናግሮታል። እሱ ራሱ ንግግሩ ላይ ኃይለኛ የሆነ እንቅስቃሴ አለ ለማጣራት ተብሎ ምናምን ተብሎ የደንብ ልብስ እየለበሱ የመከላከያ የክልሉን የምልሻ ልብስ እየለበሱ ምን እያሉ እየመጡ ሲያስቸግሩት እንደነበረ ያውቃል። ይሄ ሰው ሲታገላቸው እንደነበረ ሲሰራበት እንደነበረ ተናግሯል። ስለዚህ የራሱን ጓዶች እንኳን ሊያስበላ የሚችል ስራ ሰርቶ ከሆነ ከፊቱ የመጣበትን አደጋ ለማስቀረት ይህንን ህዝብ አደራጅቶ በእግሩ ቆሞ እንዲሄድና ራሱን እንዲከላከል ለማድረግ ስለፈለገ ነው። ይህንን መጀመሪያ መረዳት መቻል አለብን። ሰው አድርጎ ግን ከሆነ ነው የምትለው አንተ? አድርጎ ከሆነ ነው ከተቀበልን እንኳን ከተቀበል ነው ማለት ይሄ የተጣረሱትን ነገሮች በሙሉ ተቀበልንላቸው። ፕላስ ደግሞ ሂኢዝ ማድ የሆነ ማለት ማገናዘብ ማይችል ሰው ነው። የራሱን ጓዶች በልቶ እዛው የክልሉን እንትን አድርጎ ጨርሶ ከዛ በኋላ ምን ሊሆን እንደሆነ ምናምን ግራ ይገባኛል። ግን እስከዛ ድረስ እንኳን ሄዷል ከተባለ ፖይንቱ ይሄ ነው መሆን ያለበት። ወደዛ እብደት የሚከተው ነገርም ካለ ይሄ ነው መሆን ያለበት ነው። ግን አላደረገውም። እኔ አድርጎታል ብዬ አላምንም። አድርጎታል ብዬ አላምንም። ለምን መሰለ ይሄንን የምለው በዝርዝርን ማውራት እንችላለን። ለምሳሌ ዶክተር አምባቸው ከሱ ያልተናነሰ ነው። ባይዘ ዶክተር አምባቸው በንግግሩን ብትል በምናምን ቀስ ብሎ ሰከን ብሎ ቢናገርም በአማራ ብሔርተኝነት እንትኑ ከጀነራል አሳምነው ያልተናነሰ ነው። በጣም ጠንካራ ነው። እኔ አስታውሳለሁ የኦሜን ሰዎች ገና ገዱን ተክቶ ሲመረጥ እና ሰው ሲያጨበጭብ ደግሞ የተመረጠበትን ሁኔታ ታስታውሳለህ። በአዲስ አበባ ለገጣፎ ሰው ተፈናቅሎ አማራ እሪ ሲል ምናምን ሲባል ነው ይህንን ሰው ፕሬዚዳንት እንዲሆን የተደረገው። ያኔ ወደ ፕሬዚዳንትነት ሲመጣ እና አመራሮች ሲተኩ እነ ጀዋር ሲያወሩ የነበረው ነገር ምንድን ነው? አልትራናሽናሊስቶች ወደፊት እየመጡ ነው፣ የነ አብን እንቅስቃሴ ምናምን ምናምን የሚል ነገር ሲያወሩ ነበር። ስለዚህ እነዚህ ይሄ ኃይል በጣም የሚያሰጋቸው ኃይል እንደሆነ ኦሮሞዎች ያውቁታል። የኦሮሞ ብሔርተኞች የኦሮሞ ፖለቲከኞች ማለት ነው። ይቅርታ ማለት ኦሮሞ ስል አማራ ምስል ኦሮሞ ምስል
ስለ ፖለቲከኞች ብቻ ነው ያወራ ያለሁት ባይዘው ያው እንደምታቀኝ ስለ የዜግነት ፖለቲካ ማራመድ ስለሆነ ሁሉም ተሰጣጥሯል ምናምን ለእንትኑ ግልጽ ለማድረግ ብዬ ነው እግረ መንገድ የምትሄድ። አመሰግናለሁ እግረ መንገድ ህንት ስላደረግ እና ይሄ ነው ዋና ፖይንት መሰመር ያለበት። ጀነራል አሳምነው የአማራን ህዝብ እያደራጀ ነው። ለምን? ብዙ ሰዎች ተናግረውታል፣ እናንተም ተናግራችሁታል። ኦሮሚያ ውስጥ ኦነግ የራሱ ሚሊሻ አለው፣ የራሱ ሚሊሻ አለው፣ ኦነግ የራሱ ታጣቂ አለው። ይኸው ባንክ እየዘረፈ የመከላከያ የደንብ ልብስ እየዘረፈ ህገወጥ የጦር መሳሪያ ዝውውር እያደረገ ወጣቶችን እያስታጠቀ በፊት ከስድስት ከሰባት ወራት በፊት በገጀራ ነበር የሚሉ አሁን ግን በተዘረፈው ገንዘብ እየገዙ ምን እያሉ ታጣቂ ሆነዋል። እስከ ኦሮሞ ድረስ እስከ ወሎ ድረስ እየገቡ ተመሳስለው ሲጨፈጭፉ ነበር ህዝብ። ይሄ ደግሞ ራሱ የወሎ ህዝብም የተናገረው ነው። አንድ ይሄን በል ኦነግ የራሱ ታጣቂ አለው። ከዛ ባሻገር ኦህዴድ ወይም ደግሞ የኦሮሚያ ክልል የራሱ ሚሊሻ አለው ከመከላከያ ውጭ። ይህንንም ሲያስመርቁ ነበረ። ሶስተኛ ደረጃ ደግሞ መከላከያውን ራሱ በተለይ ደግሞ ለማ መገርሳ ወደ መከላከያ ሚኒስቴር ሲያመጡት ዋናው አላማም ይሄ ነው። የመጣበትን ጊዜም ታስታውስታላችሁ። ከለገጣፎ በኋላ ከነዚህ የቤቶች እንትን መደረግ በኋላ የአዲስ አበባ እና የኦሮሚያ ድንበር ይከልላል ምናምን ሲባል ምናምን የህዝቡ አመኔታ ማለት ዴሞግራፊ የዲሞግራፊ ምናምን ተብሎ የእናንተን ዝግጅት ተርጉማችሁ ካቀረባችሁት በኋላ ተአማኒነታቸው ጠፍቶ ውግዘትና ተቃውሞ በደረሰባቸው ሰዓት ነው እንግዲህ ፈርተው ያው ወደ ጉልበት እየተሸጋገሩ እንደነበረ የሚያሳይ ምልክት ነው። ወደ መከላከያ ሚኒስቴር አመጡት። ከዛን ጊዜ ጀምሮ ከዛም በፊት እየተሰራበት ነበር። የተለያየ ማዕረግ እየሰጡ ኦሮሞዎችን ወደ ጀነራልነት ወደ ምናምነት ሲቀይሯቸው ነበር። በመካከል ያለው ኦሮሞ ናቸው። ጠቅላላ ጠቅላይ ሚኒስትሩ ያው አብይ ነው። ከዛ ለማ ነው። ሰዓረ ብቻ ነው መካከል ላይ የነበረው። ስለዚህ ቅድም አንስተናል፣ ምንድነው ሊያገናኝ የሚችለው የሰዓረ መሞት ከአሳምነው ጋር? አሳምነው እዛ ክልሉ ላይ መፈንቅለ መንግስት ሞክሮ ከሆነ እዚህ አዲስ አበባ ላይ የሞተው ጀነራል ሰዓረ ምን ያገናኘዋል? ይሄ ነው ዋና ፖይንት። መከላከያ ውስጥም እነሱ ናቸው ያሉት። አሁን በጉልበት ነው እየመጡ ያሉት። የግልህ ሚሊሻ ሲኖርህ የራስ የጸጥታ ክፍል ወይም እንትን ሲኖርህ ትግራይ ላይ አይተውታል ክብደቱን ማለት ነው። ትግራይ ይሄንን ያክል ካስቸገራቸው ትንሹ ነው ማለት ነው። አማራ ከተደራጀ በስነ ስርዓት እንትን ሊያደርጋ በተአምር ሊገዛም እነሱ እንደፈለጉት ሊሆኑም አይችሉም። ስለዚህ ያንን ለመምታት እና ወደ መከላከያውም የመከላከያው ጉልበቱንም ለማጠንከር እና እነዚህ አልትራናሽናሊስቶች ናቸው የሚባሉትን አማራን ማደራጀት ይችላሉ ተብሎ የሚታሰቡትን ነው እየፈጀዋቸው። አሁን ምስክርነት ወጥተው የሚናገሩት ሰዎች ሶስቱን እነዛ ገለው እኛ ሌላ ክፍል ስለነበርን በሩን ጥለው ሂደው በዛ በኩል ሲሄዱ እነሱን ገለው እኛ ሌላ ክፍል ስለነበርን ተውን የሆነ የማይሆን ነገር ማለት ነው። እኔ ግን በጠቅላላ ጥርጣሬ ምንድን ነው ይሄ የመንግስት እጅ አለበት። የመጀመሪያ ጥርጣሬ እንዲያውም አደርገው መከላከያ ሚኒስቴሩ ለማ መገርሳ ነው።